አስፈላጊ ከሆነ ቤተ መንግስቱ ይፈርሳል። ኢትዮጵያም ልትፈርስ ትችላለች። አስፈላጊ ከሆነ ፈርሳ እንደገና ልትሰራ ወይም ደግሞ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የራሳቸውን ሀገር ሊመሰርቱ ይችላሉ። ዝም ብላችሁ በቃ አንድ ነገር አይ አይ ሆነ አትባ አደምድሙ። መደምደም አያስፈልግም። ምንድን ነው የሚያቃጥለ? ሲጀመር እኛ እየተሰራ ያለ ጥሩን ስራ ቤተ መንግስት ውስጥ የሚሰራው ስራ ለህዝብ የሚጠቅም አይደለም። ማንም ይ